ብርሃኑ አለሙ እባላለሁ። ያው እኔ እንግዲህ ምናልባት ብዙም ላታቁኝ ትችላላችሁ። እኔ አትሌት ነኝ፣ ሙያዬ አትሌት ነው። እና በዚሁም ኤክስፖ ለመጀመሪያ ጊዜ ነው እንደዛ አይነት ኤክስፖ ላይ ስሰለፍ። በእውነት ያየሁት ነገር በጣም በጣም የሚያረካ ነገር ነው። ምክንያቱም በተለይ ኢትዮጵያንስ የሎ ፔጅ እዚህ ዲሲ አካባቢና አጠቃላይ ለኢትዮጵያን ኮሚኒቲ እንዲሁም ለተለያዩ ለወጣቶች በተለያየ ዘርፍ የሚያደርጋቸው አስተዋጽኦ በኒውስፔፐርና እንዲሁም በመጽሔቶች የሚሰራጩትን ቁም ነገር አዘል የሆኑ ጽሁፎችንም ለማየት ችያለሁ። በጣም በእውነት የሚበረታታ ነው። ምክንያቱም በአሁኑ ሰዓት እንደምታውቁት ወጣቶች ያው ባህላቸውንና ወጋቸውን እንዳይረሱ አብሮ ከዚሁ እያስታወሱና ወደፊት ደግሞ ቢያንስ የሀገራቸውን ገጽታ ለመግለጽ የሚያስችል ቋንቋም ማወቅ ስላለባቸው በዚያ ዙሪያም ከፍተኛ ስራ እየሰሩ ነው ያሉት። እና እዚህ በዓል ላይ ይኸው እንደምታዩት የብዙ ማዕከላት ናቸው ኮሚኒኬት ያደረጉት እዚህ አካባቢ። አንደኛ የልምድ የባህልና የስራ ልውውጥ ይካሄድበታል። እግረ መንገድም ደግሞ የሀገራችንን መልካም ገጽታ የምናስተዋውቅበት አጋጣሚን ይፈጥራል። እና በዚህ ደረጃ ስናስበው በጣም ጥሩ ነገር እያደረጉ ነው ያሉት። በእውነት በጣም ሊመሰገኑ ይገባቸዋል። እንዴት ነው አሁን ከህብረተሰቡ አኳያ? አንተ እንግዲህ አትሌት ከሆንክ ብዙ ሀገር ትሄዳለህ። በስደት በውጭ ሀገር የሚኖሩ ኢትዮጵያኖች አሉ። እንዴት ነው አገራቸውን ለማስተዋወቅ የሚያደርጉ ጥረት በተለያየ ዓለም ያሉት እና እዚህ ያየኸው ልዩነቱ ምንድን ነው ትላለህ? ኦኬ፣ ያው በእርግጥ በስደት ዓለም የሚኖሩ ኢትዮጵያኖች አብዛኛውን ጊዜ እርስ በርስ የመፈላለጉ ስሜት አለ። ምክንያቱም አንደኛ እንግዳ እንደመሆነ መጠን ወደ ባዕድ ሀገር ስትመጣ ብዙ አይነት ተጽዕኖዎች ይኖራሉ። እነዛን ደግሞ የግድ ቢያንስ እንደው አንተን የሚመስል ሰው ስታይ ለመጠለልም ብለህ ትጠጋለህ። ምክንያቱም ያው ባዕድ ሀገር ባዕድ ሀገር ነው፣ ምንም መልካም ቢሆን እንደ ሀገር ልጅ ይሆናል ብለህ ስለማታስብ የበለጠ ወደዛ ነው የምትጠጋው። እና አጠቃላይ በዓለም ዙሪያ ያሉ የኢትዮጵያኖች አመለካከት ተመሳሳይ ነው። እርስ በርስ የመፈላለጉና የመደጋገፉ ስሜት አብሮን ነው ወንዝ የሚሻገረው። እና ያም በመሆኑ ነው ዛሬ እንደምታየው አሁን አበባ የመሳሰሉ ኢትዮጵያኖችን እዚህ ልታይ የቻልከው። በዛ ላይ ደግሞ እግረ መንገዱም የእኛ የሀገራችን የኢትዮጵያ አዲስ ዓመት ነው፣ ኒው ይር ነው። እና ለዛም እንኳን አደረሳችሁ የሚልም ዝግጅት ነው አብሮ እየተከናወነ ያለው። ስለዚህ እኔ እንደገመገምኩት እዛም እዚህም ያሉ ኢትዮጵያኖች በሙሉ በጣም የሚያስደስት ነገር አለ፣ መፈላለጉ አለ፣ መረዳዳቱ፣ መተጋገዙ ሁሉ ነገር አለ። እና ተመሳሳይ አይነት ነገር ነው እያየሁ ያለሁት። ማለት ሁሉም ስሜታቸው አንድ ነው ማለት ነው? ተመሳሳይ፣ አዎ፣ በሁሉም ዓለም ያለው ተመሳሳይ አይነት ሁኔታ ነው ያለው። ኦኬ፣ ቴንክ ዩ፣ አመሰግናለሁ።